በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመክሊት ዘተዋህዶ ድምጽ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የዩቲዩብ ቻናል ነባሮች ላይክ ሼር እንዲሁም ለዩቲዩባችን አዳዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ስንክሳር ዘወርሃ ነሐሴ። እንደ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በዚህች ቀን ታላቅ ነቢይ የሞራት ልጅ ሚኪያስ አረፈ። ይህም ነቢይ በይሁዳ ነገሥታት በኢዮአታም በአካዝና በሕዝቅያስ ዘመን ትንቢት በመናገር አስተማረ። ስለ ጌታችን መውረድም እንዲህ አለ፣ እነሆ እግዚአብሔር ከልዑል መንበሩ ወደዚህ ዓለም ይወርዳል። ሁለተኛም ስለ ልደቱ እንዲህ ብሎ ተናገረ፣ ኤፍራታ ዕጣ የምትሆኝ አንቺም ቤተልሔም የእስራኤል ነገሥታት ከነገሱባቸው አገሮች አታንሺም። ወገኖቼ እስራኤልን የሚጠብቃቸው ንጉሥ ካንቺ ይወጣልና። ስለ ምኵራብ መቅረት፣ ስለ ቤተ ክርስቲያን በዓለም ሁሉ መታነጽ ትንቢት ተናግሯል። ዳግመኛም ስለ ሕገ ወንጌል መሠራት፣ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል አለ። የትንቢቱም ወራት ሲፈጸም ወደ በጎ ሽምግልና ደርሶ ወደ ወደደው ወደ እግዚአብሔር ሄደ። የትንቢቱም ዘመን ከጌታችን መምጣት በፊት በ800 ዓመት ነው። ማርታ በምትባልም ቦታ ተቀበረ። የነሐሴ 22 ስንክሳር እንዲህ ነበር። ለእግዚአብሔርም ምስጋና ይሁን፣ በረከቱም ከእኛ ጋር ትኖር ለዘለዓለሙ አሜን።